የትግራይ ከተሞችና ገጠሮች ይደበደባሉ ተብሎ በሚዲያ እንደተሰማ እንደተገለጸ እናውቃለን። በተግባርም የአየር ድብደባው በከተሞቻችን ብቻ ሳይሆን በገጠርም ገጥሞናል። የትግራይ ሕዝብ መከላከያ ሰራዊት ያው እንደ ልጆቹ ተንከባክቦ ተገቢውን ድጋፍም ሰጥቶ ሲታገል በግንባርም ሲሰዋ የቆየ ሕዝብ ነው። አሁን ያለው ልዩነት ከመከላከያ ሳይሆን ከብልጽግና ከአምባገነን መሪው ነው። ልዩነቱ ፖለቲካዊ ነው፣ መፍትሄውም ፖለቲካዊ ነው። ልዩነቱ በጦር ሜዳ ላይ አይደለም መፍትሄ የሚያገኘው በጠረጴዛ ዙሪያ እንጂ። አምባገነን መሪው ግን በጉልበት የራስ እድል በራስ የመወሰን መብት የምን ምርጫ ነው? የምን የትግራይ ክልል መንግስት ነው? የምን ምክር ቤት ነው? ትፈርሳለህ ብለው ለዱማ አሁን የራሱ መንግስት ከአዲስ አበባ ትግራይን የሚያስተዳድር አቋቁማለሁ ብሎ እንዳወጀ ሁላችን የምንከታተለው ነው። ልዩነቱ ብቻ ሳይሆን ነው ልዩነቱ ወደ ጦር በጉልበት የፈለኩትን አደርጋለሁ ወደሚል ተሸጋግሯል። የትግራይ ህዝብን ለማንበርከክ በርካታ ውጊያዎች አሁንም እየተካሄዱ ናቸው። ይህ ዘመቻ እስካሁንም ከፍተኛ ሰብአዊ የማቴሪያል ጉዳት ከማድረስ ባሻገር ሄዶ የአገሪቱን አንድነት ክፉኛ የሚጎዳና የሚበትንም ነው። የትግራይ ህዝብ ወራሪ ኃይል ለማንበርከክ አይቻልም። ታሪክ ምስክር ነው። ወራሪ ኃይል የአገር ውስጥም የውጭም የትግራይ ህዝብን ማንበርከክ አይችልም። ይህ በተግባር አሁንም ይደገማል። አሁን በተጨማሪ እያየን ያለ ነው መሬት ላይ የአብይ መንግስት ከኢሳያስ በጋራ በትግራይ ህዝብ ላይ ወረራው እያካሄደ ይገኛል። ትናንት በባዕከር አካባቢ ሲደረግ የነበረውን ግጥሚያ የኤርትራ መንግስት በስተጀርባ ሁመራን በመደብደብ በከባድ መሳሪያ አጋርነቱን በተግባር አሳይተዋል። ሲደረግ የነበረውን የመከላከል ውጊያ ለማክሸፍ ከፍተኛ ድጋፍ ሰጥቷል። የአብይ መንግስት ባሰማራው ኃይል ትግራይ ማንበርከክ እንደማይችል ከተገነዘበ በኋላ ባለፈው ቀናት የተካሄደ ውጊያዎች ሁሉም የሚከታተለው ነው። ዝርዝሩ ላይኖረው ይችላል፣ ግን ወራሪው ሰራዊት ብዙ ርቀት መሄድ እንዳልቻለ ይህ ሁሉ ኃይል ተሰማርቶም የፈለገበት ቦታ መድረስ የማይችል መሆኑን ታይቷል። የትግራይ ህዝብ ወራሪውን ኃይል ክፉኛ ታግሎ ከፍተኛ ጉዳትን እያደረሰ ነው የሚገኘው። ስለሆነም ነው የኢሳያስ ድጋፍ የተፈለገው። የኢሳያስ ድጋፍ ካልተጨመረ የትግራይ ህዝብ ማንበርከክ አልችልም። አሁን የታዩ ያሉ ምልክቶች አሳሳቢ ናቸው ተብሎ ተኩስ ጀምርልን ነው የተባለው። ከትናንት ነው የጀመረው ከባድ መሳሪያው። ከዛሬ ሌሊት ጀምረው ደግሞ የኢሳያስ ሰራዊት የሀገሪቱን ድንበር ጥሶ ወረራ ጀምሯል። የትግራይ ህዝብ ተጨማሪ መስዋዕትነትን ከፍሎ ዳር ድንበሩን ለማስከበር ወደ ኋላ አይልም። የአብይ መንግስት የሀገሪቱ ዳር ድንበር ለባዕድ አሳልፎ በመስጠት ትግራይን መቀጥቀጥ መምረጡን ሁሉም ማወቅ አለበት። ይህ ጉዳይ የትግራይ ህዝብ ብቻ አይደለም፣ ይህ ጉዳይ ኤርትራውያንም ነው፣ የኢትዮጵያ ብሔር ብሔረሰብ ህዝብን ነው። የትግራይ ህዝብ የራሱን እድል በራስ የመወሰን መብት ብቻ ነው እንዲከበርልኝ ያለው። ይህ መብት የሚባል ነገር የለም። ተንበርክከህ ሰጥለጥ ብለህ ትገዛለህ፣ ትቀጠቀጣለህ ተብሎ ነው ወረራ በሁሉም አቅጣጫ የተጀመረው። አሁን ግን የትልቅ ክህደት የተፈጸመበት ሁኔታ ነው እያየን ያለ ነው። የሀገሪቱን ዜጋ የሀገሪቱን ብሔር በውጭ ኃይል ተጠቅመው ለማንበርከክ አገሪቱን አሳልፎ የሀገሪቱን ዳር ድንበርም አሳልፎ ለውጭ ኃይል የሰጠ መንግስት ነው ያለው በሀገሪቱ። ስለሆነም
የኢትዮጵያ ብሔር ብሔረሰብ ይህን ጉዳይ አይታችሁ አውቃችሁ ለውጭ ኃይል አገሪቱ አሳልፎ የሰጠን መሪ ፊት ለፊታችን እያለ አገሪቷ እንደዚህ ብሎ መቀጠል የማይገባም በመሆኑ ተቃውሞዎችን ማሰማት አለባቸው። ተቃውሞ ብቻ ሳይሆን ደግሞ ድርሻቸውን መጫወት አለባቸው። አገሪቱን ከውጭ ወረራ ለመጠበቅ ኃላፊነት የተሰጠው መከላከያ ሰራዊትም ተልእኮውን መወጣት ነው ያለበት። ወገኑን መቀጥቀጥ፣ ወገኑን መውረር ሳይሆን የውጭ ኃይል ወረራ መመከት ታሪካዊ ኃላፊነት ነው ያለበት። ይሄ ለሁሉም እንዲደርሰው እንፈልጋለን። ሁሉም ለሀገር ተቆርቋሪ ነኝ የሚል የራሱ ድርሻ ይጫወት። አመሰግናለሁ። ናብ ካልእ ሽግር ክን ኣተው ኣይግባእና ብዝባን እዙ ሽግራት ታሃልየሞን ብዘተ እዩ ክፍታሕ ዘሎ ይህን ምሂን ተባሂልካ እዩ ንቅድሚት ክስጎም ዘሎ ኢልና እውን ሕሊፍና ነርና ብርከት ዘለ ድጋፍ እውን ነይርዎ እዩ። ንሱ ሕዚ እውን ደጊምና ክነመስግን ንፈቱ ይሁን በር ኢሳያስ ምስ ኣበይን ኣህዳውያን ሓይልታትን ወጊኑ እቲ ንገብሮ ዘለና ናይ ዓርሰ ምክልኻል መኸተ ከፈሽል ንኣቶም ክሕግዝ ናትና ምንቅስቃስ ንሓየለ ብምፁ ኣነ እውን ኣለኹ ኢሉ ናፍቲ ውግኣት የሎ ሕዚ እውን ደጊምና ናብዚ ምእታውና ብጣዕሚ ንሕዝን። ዝሓለፈ ኣክል ኢና ንብል ነርና ኣብ ሓድሽ ካሊእ ምዕራፍ ናይ ውግእ ተኣትዩኣሎ እዩ። ኣብ ትግራይ ዓብዪ ክሕደት ተፈፂሙሉ እዩ። ንመንነቱ ዝገብሮ ዘሎ ግጥም ንምትዕንቓፍ እንቶም ጸላእቲ ኣህዳውያን ሓይልታት ንምውልቀ መላኸ ዓብዪ ክሕግዝ ኢሉ ኢሳያስን ሓይሊ ኤርትራ ወፊሩ ኣሎ። ንኩሉ ግን ገልፅ እንደሊ ህዝቢ ትግራይ ዓብዪ ክሕደት ኣብ ውሽጢ ዓዱ እውን ብኤርትራዊ ኢሳያስ እውን ዓብዪ ክሕደት ኳ ተፈፀሞ ንመንነቱ ኢሉ ክምክት ጥራሕ እንተይኮነ ኩሉ ፀገማት ውን ሓሊፉ ላዕሊ ታሕትን ሓሊፉ ከም ዝዕወቱን እየጠራጥር ብቅድሚት እናተዋጋእና ብዝባና ይወጊእና ኤርትራ ኢሳያስ ካሊእ ናይ ክሕደት ታሪክ ተሰሪሕ ንብሎ ዘለና እውን ነዚ እዩ። ስለዚ ህዝቢ ትግራይ ንምምርካት ዝተጀመረ ወራር ሰለስቲኦም ሓይልታት ኣባይታ ሕዚ ውግእ ጀሚሮምልና ኣለዉ ውልቀ መላኻ ዓብዪ፣ ውልቀ መላኻ ኢሳያስ፣ ኣህዳዊ ሓይሊ ብምሓራ ዝተዋፈረ እውን ኩሎም ህዝቢ ትግራይ ንምስኳ ንምምብርካኽ ሰሚሮም ኣሎ። እቲ ለማኣነ ዝተጀመረ ዝሰሙን እዙ ከምዘይዕወት ምስ ረኣይዎ ኤርትራ እውን ብቐጥታ ዝኣተወሉ ኩነታት ንርኢ ኣለና። ንሕና እውን መኸተና ናብ ዝለዓለ ድብርኪ ነሰጋግሩ ኣለና። በቲ ዝጀመርናዮ መኸተ ይኣክልን ማለት እዩ። ካሊእ ሓይሊ ካሊእ ናይ ወፅእ ሓይሊ ይሕወሶ ስለ ዘሎ እቲ ግጥም ከቢድ እዩ። ዝግጥም ከቢድ ምዃኑ ፈሊጥና ኩሉ ዓመታት ክነኽትተ ኣለና። ኩሉ ናይ ክራይ ዓመታት ዝኾነ ይኹን ፀገም የጋጥም ፀገሙን ከጋጥመና እዩ። ብዙሕ ላዕሊ ንታሓትን ኣሎ ውግእ እዩ። ግን ምእንተ መንነት፣ ምእንተ ክብርና፣ ምእንተ ታሪክና፣ ምእንተ መሰልና ኩሉ ከፍ ኢልና ምዕዋትና ኣይተርፍን። ስለ ዝኾነ እውን ብዝምልክቶ ኣካል ብዝወሃበና መምርሒ ንውፈር ንኽተት እዚ ህዝባዊ ኩናት እዩ፣ ፍትሓዊ ኩናት እዩ። ህፃን የለ ዓብዪ ዘለ ኩሉ ስለፈሉ እዩ። ኣብ ወፃእ ኣብ ደገ ኩልኹም እዚ ወራር ህዝቢ ትግራይ ንምንብርካኽ መሰለይ ስለ ዝበለ ዓርሰ ምሕዳራይ በዓል እየ ዝውስን ስለ ዝበለ ንምንብርካኽ ንምቅጥቃጥ የሻል ክንህብል ተባሂሉ ዝግበር ዘለዎ ወራር እዩ። እዚ ብዝኾነ ይኹን ንኣነ ክሰኩነና ይኽእል። ላዕሊ ታሕትን ይክበዝሑ ዝኽእል፣ መከራ ክበዝሐና ይኽእል፣ ፀገማት ክደራርበና ይኽእል። ክቡር መስዋእት ንክንከምኡ ክንከፍል ክንግደድ ኢና። ምእንተ ክብርና ኢልና ድማ ምእንተ መሰልና ኢልና ግድን ኩሉ ፀገማት ተሸኪምና ተፃቢርና ዝቃለል ኣቃሊልና ሓሊፍና ሕዚ እውን መሬት ትግራይ መድሕርሕቲ ዝዕንድሩላ እንተይኮነት መድሕርሕቲ ዝቕበሩላ
ክንገብር ኩልና ንፈር ህዝብ ትግራይ ይዕወት